እግዚአብሔር ስም የተባረከ ይሁን የመጣሁት ከዚሁ ከአዲስ አበባ ከጆሞ ሮዛ አባላለሁ ለዚች ለቤተክርስቲያንም አዲስ አይደለሁም ሁለተኛ አመቴን ጨርሼ ሶስተኛ አመቴ ላይ ነኝ ያለሁት እና በዚች ቤተክርስቲያን ብዙ ነገር ተደርጎልኛል በጂስቲቪ አማካኝነት ነው የመጣሁትም መጀመሪያም ብዙም ነገር ደሞ በጂስቲቪም ደሞ ብዙ ነገር የተከናወኑልኝ ነገሮችም አሉ እና ከጥልቁ የሚገርማችሁ ነገር እኔ የመጣሁት ከጥልቁ ከመጨረሻው ጥልቁ ከጨለማው መንግስት ነው እግዚአብሔር መንጥቆ ያወጣኝ ኢየሱስ ጌታ ነው መንጥቆ ነው ያወጣኝ እኔ ምድን ሰው አልነበርኩም ቆሜ የሚሄድ ሰው አልነበርኩም የምሞት ሰው ነበርኩኝ ተሰነካክዬ ደግሞ ምቀር ሰው ነበርኩኝ እና ብዙ ታሪክ ያለኝ ሰው ነኝ ስለዚህ ባጭሩ ነግራችኋለሁኝ ለሌላም ጊዜ ደግሞ እንዲሁ በሰፊው እናገራለሁኝ ከጥንቆላው መንፈስ መናፍስቶች ሁሉ በብዛት ነፃ ወጥቻለሁ ከነሱ እና የደምም ኪዳን ነበረኝ ከነሱ ጋር ማለት ነው ደም ኪዳን ማለት በከብት ጠንቁይና ፍረጅ ስለተባልኩ አልፈርድም ስላልኳቸው እጄን ስላልሰጠዋቸው በዛ መንገድ የደም ኪዳን ነበረ ያስደረጉኝ ለጊዜው ብዬ እሺ አልኳቸው ለምን ታስር ያለውና አስረውኛል እግሬም እጄም ሰውነቴ በሙሉ በመንፈሳቸው እንትን ውስጥ ነኝ ብትቁጥጥር አርገውኛልና መውጣት አልችልም ስለዚህ እሺ አልኳቸው በቃ በግ ቀይ በግ ይታረድና ቆመሽ የደም ውሰጂ አሉኝ የደም እንትን ውሰጂ አለኝ ያለኝም ወሰንጋላ የሚባለው ነው እና አቆመሽ በአይንሽ ተመልክተሽ በአይንሽ ያንን የደም ኪዳን ማለት ነው ኔ አላቅም ግን ያንን አድርጊ አለኝ እሺ አልኩ ኔ አልገባኝም ነበር እና ደሞ ሽቶ ደሞ አስቀምጪ ክራቨን የሚባል ሽቶ አለ አረንጓዴ ፓኬት ያለው ነጭ ክራባት እሱንም አስቀምጪ አለኝ ለብዙ አመት ከ20 አመት በላይ ነው እሱንም አስቀመጥኩኝ እና በአመት ሁለት ጊዜ ነበር ለቀንና ለ የሚባል አለ ይሄ በነሱ የሚባል በዛን ቀን ተቆዳደሹ ማለት ተቀባቢው እንደማለት ነው ስፕሬ አይደለም ቅባት ነው ያም የሽቶ ኪዳን ነው ለካኔ አላቅም በዚህ ላይ ደግሞ የልብስም ነበር እናቴ ብዙ ልብሶች ነበራት እንደዚህ አይነት ነገሮችና በዛ ስለሞተች በዛ ልብስ አንቺ ካልተካሽ ትሞቻለሽ እድሜ የለሽም ስለተባልኩኝ እሺ እንግዲያው ምን ቸገረኛልኩና በዛ በሷ ልብሶች አማካኝነት ብዙ ልብሶች ናቸው ትልቅ ሳጥን ነው በዛ ሞልቶ ያንን ልብስ አሰራው ማለት ነው ፈትል ነው ያው ነጠላው እርስ በርሱ ነው አሰራሁኝ አሰሪ ተብዬ ነው አይነት አለው ብዙ አይነት ነው ቀይ ያለ አረንጓዴ ያለ ብዙ አይነት ነው እና አለብሰውም አንዳንዴ የሚቀፈኛል አልወደውም ለምን ውስጥ ያልተቀበለውም ጠንቋይ ቤትም ቢሄድኔ ያው ጫትና ሲጋራ ስለማጨስ ያንን አቆማለሁ ብዬ ልጆችም ስለነበሩኝ እነሱም አበላው ስላጣሁኝ እንጀራ ታገኛለሽ እድሜ ታገኛለሽ ብለው ጓደኞቼ ናቸው የወሰዱኝ በጊዜው እና በዛ ሰዓት በቃ ያ ሁሉ ሆነና ልጆቼንም ለ18 ዓመት ጠንቋይ ቤት ውቃቢ ቤት ማለት ነው እዚሁ አዲስ አበባ ነው ጎፋ ሰፈር 42 ቀበሌ 43 ቀበሌ ከፍተኛ 20 ውስጥ ያሉ ሰው ናቸው ጠንቋይ ናቸው ማለት ነው ባለው ቃቢ ናቸው እና እዛ ለ18 ዓመት ሲሄድ እኔ ስገጂ ሲሉኝ አልሰግድም ሳሚና ግቢ ሲሉኝ አልስምም ዝም ብዬ ነው የምገባው ምንድነሽ አንቺ ሲሉኝ ሰው ነኝ እላቸዋለሁ እና ለምን አሰግጂም ሲሉኝ የተቀሩት ጭፍሮቻቸው ናቸው የሚሉኝ አሰግድም ይሄ እኮ ቤተክርስቲያን አይደለም ብዬ ዝም ብዬ ነው የምገባው
فردم دمو الفلقم سووس يفرد لت كربينا يفرد لي شلوي من دنو مفرد لي إني من مفرد لي نجاري إلا إخزابير نونج فرج سايد اللهم بيم الله سالو بك أبزا تتصنو سلادة رغبين يانشي قدا هاي لن يصلو هنا كذبو هلا يانشن قدا ودا عروسي أستل الفنا اللالوين ودا عروسي فرق أسا أستل اللفوين مالتنو ዋናው እንትናቸው ማለት ነው እዛ ይሄ ብራንቹ ነው እዛ ዋናቸው ስለሆነ እዛ አስተላለፉኝ እና በአመት በጣም ብዙ ችግርና ብዙ መከራ ብዙ ፈተና ያየሁበት ነው እና እዛ ለ11 አመት ሄር ነበር በሚሄድበትም ሰዓት እዛ ብዙ ችግር ውስጥ ነበርኩኝና አስተካክዬ እንኳን ልብስ አለብስም እና የራሳቸውን ግብስብሳቸውን እቃቸውን ኮተታቸውን አሽክመው ነበር የሚሄደው ወርቅ ለምን አደራ እሷ የሰው አደራ አትፈልግም የሰው ገንዘብ አትነካም ስለሚሉ እኔን በእምነት ነበር እንቢ እንትን የሚሉኝ የወርቅ ቀበቶ ሁሉ አስገብቼላቸዋለሁ እና ያ ከነሱም ከኔም ከሌላውም ሰው ከሚሰጡኝም ምንም ማይቀር ነገር የለም ጥላ ሁሉ አይቀርም ጧፍ ሁሉ አይቀርም ሻማ ሁሉ አይቀርም ቤተክርስቲያን የሚገባው ሁሉ እነሱ ጋር ይገባል ምንድናቸው እነዚህ ላለው ራሴን በራሴ ጠይቃለሁ መጥቶ ሰይጣን አጠገቤ ቆሞ ምን አልሽ ሲለኝ ምንም ምን አልኩለዋለሁ አንቺማ አሳ ነሽ አሳው በውሃውስ ዝም ብሎ ነው የሚሄደው ሲለኝ መለውና ዝምላለሁ እና አልቀበላቸውም ነበር ሁሉ ነገር በሚያደርጉት ነገር ሁሉ አልቀበላቸውም ነበር ምን እየሰራችሁ ነው ብዬ በመጠይቃቸው ጊዜ ዳራው ለኝ እግዚአብሔር ብለሻል አልደረስንብሽም ዳሩአይ እኛ አዚምን ብንለቅብሽም አንቺ ጭንቅላትሽ በጣም ፋስት ስለሆነ ምንም ልናስረው አልቻልንም በመጠኑም ቢሆን አስረንሻል ግን አልቻልንሽም አንቺ እኮ መንግስትንም አገርንም የምትገለብጪ ሰው ነብሽ በጭንቅላትሽ እንትነነት ስለዚህ አሁን እኛ ምን ማድረግ አንችልምና ዝም ብለሽ ተቀመጪ ይሉኛል ያንኑ ጫት ሲጃራ ይሰጡኛል ያንንም ስለማጓጉዝላቸው ያንን እንትኑን ይዤ ሄዳለሁ ከዛ በኋላ በቃ እዛ ስደርስ ስለቱን ሳስገባ በቃ የነሱ ጭፍሮቻቸው ዋናዎቹ ገዢዎቹ አዛዦቹ በቃ ይከቡኛል ዞር ብዬ ሳያቸው አሃ እናንተ ሰራዊቶች መታቸውልኛል ለላለሁ እናንተ ሐቃቸውን ስለማታምኑ እዚህ ድረስ እስከማመጣላችሁ ነው ላለሁ በልቤ ምን አልሽ ሲሉኝ አሁንም ዝም ላችኋለሁ ያንን ስለቱን አገባለሁ ማለት ነው የተላኩበትን አስራታቸውን ስለታቸውን ተልኬ ነው ግን ያው እንደጂ ኤጀንሲያቸው አድርገውኛል እና በጣም ተጫውተውብኛል እኔ ደግሞ አሁን በተራዬ ጫወትባቸዋለሁ አዎ እስቅባቸዋለሁ ስቀውብኛል በመልኬ ተጠቅመዋል ብዙ ነው የተጠቀሙት በመልኬ በሁኔታዬ ክፉ ሰዎች ሁሉ ልከውብኝ ነበር ጠንቁይ ብለው አልጠነቁልም ብዬ ስላቸው እኔ እነዛ ሰዎች ተቸግረው የመጡ መሰለኝ ቤቴና በዛ ምክንያት እረዳቸው ነበር የምረዳቸውም በ22 አካባቢ ሰርተሽቢ አለኝ ሰይጣን ማለት ወሰንጋላ የሚባለው ሰርተሽቢ እኔ ያለሁልሽ እኔም ደግሞ ከነፈረሴ እናገዝሻለን ሰርተሽቢ አለኝና አረብኛ ስለምትቺ ከአረቦች ጋር አረቦች እናመጣልሻለን አለኝ እሺ አልኩኝ እንግዲህ ከሆነም አልኩኝ እና ኪዳን ስላለው ያው በኔ ላይ ያስገቡት ሌላ ሰው ስለ ሌላ አጋንንት ስለነበረ በዛው በሚሄድበት በዛው በጠንቋዩ ቤት በሚሄድበት ባለውቃቤ ቤት ተሰጠኝ ነበርና አሁን በተሰጠኝ ሰዓት አጓራው ሳጓራኔ እንዳንበሳ ነው የሚያስጮኸኝ እንደ ሰው አይደለም ራሴን ግን አቃለሁ አሁን አንተው ሰንጋላ ኢላከይ ለምንድነው እንጀራሽና እንጀራ መታገኙና እድሜ መታገኙ እዛ ቤት ነው ብልህኝ አይደለም ወይ ላከይ ላጓራ ነው እንዴ ላከኝ አልኩት እማቀልሽ ነገር የለም እዛው ተወጪው አለኝ እንዴ አንተ በላከኝ እኔ እንግዲህ ይሄ ነገር አይገባኝም እኔ እንዳንበሳ መጮህ የለብኝም አልኩት እኔም አቀው ነገር የለኝም አለ ያው በዛው ምክንያት ነው አሻፈረኝ ስላልኳቸው ነው ወደ አሩስ ይላኩኝ ከዛ በኋላ በቃ የነሱ እንትን ሆንኩኝ ማለት ነው ይዞተኛ ሆንኩኝ ማለት ነው
بك أتيج الله غريم تسرال جيم تسرال أي مرويم تسرال يعني سلطون كعبه وهالا لسانك أدال لمن بوتاون على تقبل كتما يعني نفسي ألودد كتما بوتاون ألودد كتم على تقبل قاتم لك أوري مثلاً ميتا يين بك أدا سايلينيم نا بزن ساعات بك راساتشو بك عبد الله ما لسنا لسانك أدتش أني بمدرة للمهدو باير للمهدو زابير مسكرين وملاشو روز أنقدل تمرات يالو يعني بيتي أشي هونو ناتشو ميسا بس وين أنا كزام مجبي ساتونيال عرات كان أمسك أن تجوجي سكتفاري برهان ميبالو أجر بجري بك يا بررنا ميامت أين كزوارا على كمتر لاتشو مزامل كمتر ده سايلين مسلاتون كعبا ولا مبررنا بك أيني سرا يا برراتي لالو برري هدالو أبو مسا بغري غبالو كابو مسا تفاري برهان هونم بغري نم غوا كذا بحالا بعد أديسابا غنزبين هولو تيجالو زهلا ونم يا أسكتنم يعنينو سو ساعين يوم غدي سو من سو لولو جيني نو السن ساعين يوم سلام ما كاو بمن فسلام من التوأق أنت اسمع إني هون مسافر يا ميلين يوم مسافر يا ستين سلو ندي إتالشو نكاشنس غنزبشنس إتالين جاهز زاوني إتال كتالك ما هون هون راسيني أو كتاهون نالك ملوارلو كذا وهاد لسينن دكادت كوي إشيني أسافر شاليلا سلاس أمس بريكا في الليني على بيامتو كتفاري برهان أديس أبا جبالو ما لسنو جن ستاديوم سدرس بق عبد الله ندعنا أيمروي يلوت على ما لسنو كذا لجيم تترتاه للساعات أيمروي إسكامي ما لسات أبكونه لجيم ما تامتوسدي بق أنتي عروسي مبالغ أجر من صاري تيجالش ندزي جابرش متمشي كونا تلين يالش سواء جن جرو على جبات مني تقدر جينو بوسطني تقدر كوت أني فل جيمي هدو هذا اللب عصرة وينال قديتا بقى ميقوتو تاينا قرالة ودا نسو عدر قوينيال نسو تقجير قوينيال ناندازي يارقو يتعوتو بينا برا كذا وهلا بامت عرشا عالهيدن بقى كنجدي هو دي عصرهان دامت متاو منا قينيو بيه بقى نيال المتام كاهم بوهلا بيه قرطكو كذا وهلا منا درقوين بل بينتنا قرقوت جات النامت عالشالوين عامتو سيقارا النامت عالشالوين عامتو عالكوچو እንቀመጥ አብሮን አይ ከማንም ሰው ጋር አሉ ከወሴትም ቃልቻ ከወንድም ቃልቻ አልቀመጥ ሄዱ ዞር በሉ ብዬ ይሄ ቡና ምፈላበት ማለት ነው ከለዋ ይባላል እዛ ስራቸው ቁጭ አልኩ በእደጅ ላይ ነው ግብ እንጂ አንተ ሰው ግባ አሉኝ ሽማግሌ ናቸው አይ እኔ አልገባም እዚሁ ነው መቀመጠው ታዋት እዛው ተቀመጣሉ ከዛ በኋላ ቦታው ቆባና ሆምባ ነው የሚባለው ስለቱ የሚገባው ሁለቱ ቦታ ነው እና ያሩሲያው አመቤት ባላለች በዚህ በኩል ያለችው በዛ በኩል ያለው ደግሞ ኑር አህመድ ነው ቀኛ አዝማይ ታዬ የሚባል ነው በኋላ መጣች መጡብኝ ሲመጡብኝ በቃ ገጀራ ይዘዋል ብዙ ሴፍ አፍ ሴፍ ብዙ ነገር በቃ ሊገሉኝ ነው የመጡት ዛቦታ ላይ ሲመጡ በጣም ደነገጥኩ ፈራሁ ጂ አሁን እነዚህ ሰዎች በቃ ቆርጬ አልመጣም ስላልኳቸው ሊገሉኝ አይደለም ሊያርዱኝ ነው አይደለ ዛሬ ለይቶላቸዋል እዚ ሰቀላ ገብቼ መትረፍ አለብኝ ብዬ ሰቀላ ገባሁ ምናው አሉኝ ሽማግሌዎቹ ዛቡና የሚያፈሉት ዛው ዋኖች ነገሮች ናቸው ሽማግሌዎች ናቸው ሁለት ናቸው ምናው አሉኝ አይ እኔ ይሄውና ሰራዊቶቹ ወጣቹ ማየት ይችላልላችሁ እኔ ሊያርዱ መጣዋል ሴፊ ዘዋል ገጀራ ይዘዋል ብዙ መሳሪያ ይዘዋልና እኔ ሊያርዱ ነው ደሜ ሊጠጡስ ነው ዛሬ አልኳቸው በቃ ታወቀኝ አሁን እግዚአብሔር የተመሰገነ ይሁን በእንግዲህ እንደፈለገሽኝ ሲሉኝ እዛ እነሱ ረከቦት አለ ይሄ ረከቦት የሚባል ትልቅ ነው እዛ ውስጥ እዚህ ውስጥ ገባለሁ አልኳቸው ግን ያሉኝ ገባሁን ቻኛው እነሱ እንደስካር አርጓቸዋል ብዙ ናቸው ሲገቡ ሲወጡ የት አባቱ አገባች ያቺ ሮዛ እናርዳታ አለን ይያሉ ሲፎክሩ በቃ ሰክረዋል ደም ነው ያሰከራቸው ሊያገኙኝ ያልቻሉ በየቦታው ይሄዱ በቃ ወጡ ሄዱ ሲወጡ እኔ 12 ሰዓት ስራቸውን ስለማቅ አብሬያቸው የኖርኩ ስለሆንኩኝ በጨለማ ነው እንጂ በቀን አይሰሩ በቀን ወጣሁ በቃ 12 ሰዓት ሲሆን አይ አሁን አገኙኝም አልኩኝ ስራቸው ፈርሷል አልኩና ወጣሁ ስወጣ መሄድሽ ነው አሉኛ ወዴት ነሽ ሲሉኝ ሽማግሌዎቹ አይኔ ወደ አዲስ አበባ ነው በቃ መሄደው
كنجدي هدي عالجيني مالكوني بوتاو كزابك امتاو مالتنو نايو يان لتا لمنو ليني عمروين اندي ستين لمنو لينيك كزاوتاو كزابو هالاجني ستوين بشتان برا يميت البشتان برا يانن يميت البشتا بزوج زينجدي يميت علي كزابو تالي سلك ارو يانن استاكو بنيال نايانن يميت البشتا بزوج زيت لينا بر مكينة سرت لونيال مكينة وسط لونيال نزي فوق لهم كجوم تلوني ليت لين يسبون برا على هون اللتم عندنا مزيم براف لهم تلونيال عندما تاوجزي زم بزوج بوتا ساتم ليت لونيال نا أبدنا شندين شزم بلش مكينة وسط قبل شلونيال آه ولا تقولوا لهم أكو ما أسلم أكو من بيجين أشواله هي مثلنا بيجي من نجار ألشل أي شيء بدنا زملانو أي ملك بيلا شلونا زملوني ألف نهدارلو كذا بقى ما ترش عليه يا وندزهونو زهبير كذا هلو أو تاين بتن سايكن تفوس كوين يزاري زيجانة ودكوت يك زهبير سو سيسالي يكوي يبشتا لبزو عمتات يكوي بشتا كباد بشتا تالك بشتا وطا سيل تقالين بكازيغا ودس من توبرنا الويت عالكوتني قنال عالتا وكايني موتا انا كزام تفوس كزاو دي تلوني ماكم انا بتنساي بهولتشي زتاني مالتنا سو سايون اكزابير نو منو اكزابير بتاغنانين انت مكنياس فلغه اغناين تهين مدنبت منغد فطرلني يالكوت اكزابير يتمسغن يهون يهونا كنا انت غارا قلاقلين سو بتلين بتوين ساعه لا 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 كانسر ماسن هاسد ستامتينو سميات ردين كوات علم بوالان بزاب كولنا بكا كانسر بهاي عندت رهاي عندك انا برا يكزابير سو نبي ارمياس وهاي سو مكاراتشو يهاي عمت مكارا ياسر عمت مكاراتشو بزي لف نا زم بلاشون ده توصل يامنا شو وسادو بلو عفس سبسيل سافس سو أنا تيله بق عندنا وردة بقى لكن ده شنتو هاني وردةو من دنوية لجيمنا برا شابران يارانجي من دنو ورا بابا بسترجن نامت أبيني وس من دنوية سلط هاي أنت زم بلاشنو وشنت شو وتروش هون على تيوني دالتشي الشال كنا هيدك سايو بيج آنو أردي مسلا يوتاو شتاو بقى زي بقى سو مني لينيال بيجي تساك كيالله لك كيف راس شنت شنت نميلو تنسيش وتاو بقى جيتان ما قبل فلا كتي عنك النبارة النا تنسيش هيدك بزا ب شتاو ما كاني نت مالتنا كذا سايو بيتوست قبيشي እርድነው ይጣበቃል ሰውነቴ ሁሉ ጭነና ጭኔ ተጣበቀ አገርስ ነበር የለበስኩት እንዳጋጣሚ ከዛ በኋላ በቃ ያው እንትና ላይ እና ተፈወስኩ ማለት ነው ከዛ ምንድነው ይርድ ምንድነው ምንድን ዲ
بهالا قلت صادرقو عندما زقبني متعلني في تيلة يكو اتينا برشنو حاسد استعمت ينبرا بشنو انديت رساشو اندي وده كانسر اللوات بشال اوبرشن عدرقي تبلشال نبرا من دي هاولت السوكونو بك او طلشال لي لينيا بوسبتال نبري توالوت نظر السل ما نمي لما تقبي هاي اكزيابير انجدي سو اكزيابير يتمسقنيون السونا قروينو بك انجدي لكنو هنا قرالكوين لجو تشيقن لقباتشو عالشالو بنقراتشوهم سكاو بني بك قلدنو بلوني تاووت نقرو اني ناسو بيشاقيتان ناقوال ناتفوسكوين دانكوين اكزيابير عداني بزانك انبراني مموتو تنفافيشي نبرا ناكزابير يتمسقنا يهون غنزابير لن يعدتا كم نقر عالهيدا المرمر نقر بقى ما نمسو طلعون ياد النظام يمردات شوين بروتم سويتش لكا بنت نيمتو تنيقا تعزو نيمتو تنيقا نالقباني مني تشقرو تربو مسلوين نبرا እና እነሱ ለካ የሚፈልጉት ከኔ እንድፈርድ ነበር እና ያግባቡኝ ነበር ባለመኪና ቶኛለሽ ባለቤት ቶኛለሽ ባለፎቅ ቶኛለሽ ባለብዙ ንብረት ቶኛለሽ ዲያመንድ ሁሉ ታገኛል እኔ ይሄ ነገራችሁ አይገባኝም እኔ በእንደዚህ አይነት የመጣ ነገር ጥንቅርብ ልወጣ አልፈልግም እላቸዋለሁ ሊገባቸው አልቻለም ቢያዩኝ ቢያዩ በቃ ይሄንን ባገኘ ነው በተሰጠኝ በማጨሰው እጣን እግዚአብሔር አንተ ታቃለህ ብዬ ነው እጣኑን ማጨሰው እኔ ማንንም አልጠራም ሳጨስ ድሮ ማለት ነው ድሮ እና ዝም ብዬ ነው ማጨሰው እና በዚሁ የመጣልንን አንድ ጊዜ ደም የደም በግ እርድ ኪዳን ወስዷልና እንግዲህ በዛ በዚሁ እንግዲህ ኑሩ ላቸዋለሁ ብዙ ናቸው ወደ አንድ 20 30 ይሆናሉ ከዛ አይ እንደዚህ ከሆነኛ እንቀመጥም እንሄዳለን አሉ ሄዱ አልኳቸው እነሱም በሄዱ በቃ ተጠራርገው አለቁ ማለት ነው አለፉ በህይወት የሉም እነሱ ሰዎች አሁን ዛሬ እኔ ግን በህይወት አለው እግዚአብሔር ይመስገን እግዚአብሔር ተመሰገነ ይሁን ከከባዱ ነው ያወጣኝ ጌታ አመሰግነዋለሁ ጌታ ኢየሱስን በጣም ወደዋለሁ ትዳሬም ነው ጓደኛዬም ነው የጭንቅ ደራሽም ነው አባቴ ናቀዋለሁ አልገባ ብሎኝ ነው እንጂ ብዙ ምልክቶች ሰጥቶኝ ነበረ በዛ በጥልቁስ ሞኜ ብዙ እየጎተተ ነይ ያለ ሲጎትተኝ ሁሉ አልገባኝም ነበረ ልገነዘበው አልቻልኩም ነበረ እኔ ተኝቼም ሆስፒታል ውስጥም እግዚአብሔር ልትገለኝ ነው ወይ ብዬ ባልቻ ሆስፒታል ተኝቼ ሁሉ ክንፉን እንደዚህ አይቼዋለሁ እና እግዚአብሔር የተመሰገነ ይሁን ከዛም ተፈውሽ እና ኢፕሬሽን አርጌ ነበርና ካንሰር ሊሆንብሽ ነው ተብዬ ከዛ በኋላ በቃ ያንን እንትን ብለውኝ ነበር ሐኪሞች አንችልም ወደ ካንሰርነት እጥይ ነው ጌታ ይባረክ እግዚአብሔር ይመስገን አሜን እግዚአብሔር የተመሰገነ ይሁን ጥያቄ አለኝ አቤት ከመናፍስቱ ዓለም ጋር በደንብ ወይም ከሰይጣኑ መንግስት ጋር በደንብ ትግባቢ ነበር አዎ በጣም በቃ ጥልቅ ውስጥ ነበር ከነሱ ጋር ነበር ለትም ቀንም ሙሉው ማድረውን ከነሱ ጋር ነበር ለምሳሌ ለምንድን ነው ከመናፍስቱ ዓለም ጋር መገናኘት የፈለግሽው ለምንድን ነው እንዲመጠየቅም ፈልገው ሰዎች ብዙ ጊዜ መናፍስቱ ዓለም ጋር የሚሄዱት ከሚጎድላቸው ነገሮች አንፃር አዎ ልጆች ነበሩኝና ያኔ ሁለት ልጆች ሴቶች ልጆቼ ህፃናቶች ነበሩና ያሳደጉልኝ እናትና አባቴ ነበሩ እና በህይወት ሲያልፉ በቃ ልጆቹን እኔ ነኝ ተረከብኩትና ማበላቸውም ሳጣ በቃ እዛ ታገኛለሽ ብለው ጓደኞቼ ናቸው ጥንቆላው ቤት ወሰዱኛው እሺ ሶ ዛቦታ ከገባሽ በኋላ ከመናፍስቱ ዓለም ከመጠቀምባቸው ሰዎች ጋር ወይም ከሰይጣኑ መንግስት ከመጠቀምባቸው ሰዎች የተለየ መመሪያ ተሰጥቶሽ ነበር አው መመሪያው እንዴት ነው በነዚህ በጭፍሮች ነው ይላኩብኝ ጭፍሮች ማለት የነሱ ዛሩላጆች ምናምን የሚባሉ አለ አይደለ ግልጽ አርግልኝ የነሱ ዛሩላጆች ማለት እንደዚህ መናፍስቶች ናቸው ሰዎች ሆነው በራሳቸው ላይ መናፍስት አለባቸው
سلابي بودا لكنش أهون ترامتاش لما سالي يأباب زرنن ميلوالو آو يبودا زرنن ميلوالو آو يك ألتشا زرنن ميلوالو آو يك باشنو آو أنشي هيد شبت بوتا زي اللو جروب يمن زرنن ميلوناجو نسمع زي يسدرون يهد كبت بوتا تنقوا بيت مالت بالو كابي بيتنو نا سو يوم دمو سيفردو يكويوت زيو عدسا باوستنو وده همسا عمتنو يفردو نبرا هنا لاغب نا لاساس من تعمت هير نبرا همسا عمت يمولاتشو عبات عنشين بتلي يهونيتا منافسو ميتاك مباتشو سوية عنشين بتلي يهونيتا منفسو لماستل عالف يفلقو بتونيتا نبرا انجدي سون بميهد بساعت الزا مجرش علي يلاكين وسنجا لامي بالنو جرش بسوتم بسولاي بسولاي وردو الزاهدشنو انتن متيو من متيو قدايشن اني الچلو منا الزاهيجي من نبالي انش قداي بك ابا چگر مكنيات يچ اثارار عال يسيگار عال يلجو چگر عال بزو نگرو چالو چات سلمت كبي سلماكو آو سم عال سيجاره مال سيجاره بكن هلت باكيت باتا كره لك مال ساتا نيالا غسل لهلو اچاسالو بكا غريزا مال اچاسو نغير يلم باونات نو اغزابير مسكري نو انا كذا وسدوني ازا بيت بميهدبت زي بكا يسطوين انغدي اغواراو مالت نو انغدي تسطوين نو مالت نو دي نزي بيتي متطحت اندا غوارا نو اندي الكنا ازاو يلا كاين بوتا هيد كنا سما هلكوت سيتيو على زم بلا نو بيتو اوست قچ متلو اسوا سما هلكوت بغا بغوادنيوچ اما كانينت نو اسوانم ياغينيوات سما اني كون اندا غوارا نو اندي لاكاين هلكوت مناو علي اندا انبسا نو كو يا غوارا هوت بمنا وقش علي اوقي يالهوي گماش سو گماش ግማሽ ለውጦይ ነበርና ሰውነቴን አውቀዋለሁኝ እንዳንበሳ ነው ያስገሳኝ ለምንድን ነው እንደዛ አይነት ስራ መስራው ስለ እኔ ማቀው ነገር የለም እዛው ዳሽን ጨርሺ እዛው ነው እድሜ ከፈለክሽ እዛው ደጅ ጥኝ ያለኝ አይ እኔ እንደያነ ነገር አይገባኝም ማልኩ እዛም አልተቀበልኳቸውም ሲሄድ መሬት ላይ አልሳለምም ተሳለሚ ሲሉኝ እንደ ቤተክርስቲያን አይደለም ለምን ተሳለማለው ላለው የሚሄድበትን ራሴንም ኬዜንም አላቀውም በቃ ጠፋኝ ሁሉ ነገር ጠይቂ እንጂ አናግሪ እንጂ ውቃቢው ገብቷል ጠይቂ ሲሉኝ ምንድነው መጠይቀው ላቸዋለሁ ይፍረድልሽ እንጂ ሲሉኝ ምንድነው የሚፈርድልኝ እግዚአብሔር ነው እንጂ የሚፈርደው ሰው ነው እንደሚፈርደው ላቸዋለሁ እዛው ፊታቸው ላይ ኦኦ በኋላ መጨረሻ ላይ ወደ አሩሲ ሂጂ አሉኝ በቃ አስተላለፉኝ ማለት ነው ማለት እዛው መንፈሱ ሌላ ሰው አርጎሽ ነበር አው ያው ይገባል እነሱ ጋር ይጾሃል ይገባል ሶማሌ ነኝ ይላል አዳል ሶማሌ ይባላል እና ይገባል ከዛ በኋላ አንተ እንደዚህ አይነት መንፈስ እንዴት ነው የምታሰጠኝ ብዬ ሁሉ ተከራክሬዋለሁ ያኛው ወሰንጋላም ይባላል ስለው አይ አንቺ ላይ ያለው አዳል ሞት ስለሆነ እንዳይገልሽ ብዬ ነው ይሄንን ያኛውማ ከመጣ አሳብጦ ነው የሚገልሽና ይሄንን ለጊዜው ይሁን ተባብለን ተመካክረን ያደረግነው ነገር ነው አሳብጦ የሚከለው አዳል ሞት የሚባለው ቀደም ሰምቼ ነበር ሰውነቴ አብጦ ብለሽ አዎ ነፋፍቶ ይገልሻል ብዬ ለዛ አዝኝልሽ ነው እና ስለዚህ ከዚሁ ጋራ ከሱ ጋራ ተኑሪ ያለኝ በሰላም ኑሪ ያለኝ አይ እንግዲህ ሽንካልክም ጥሩ ነው እንግዲህ እግዚአብሔር መገላገያውን ስተሚሰጠኝ አልኩና በልቤ ስል ምን አልሻለኝ አይ ምንም ስለው አንቺ እኮ አሳነሽ አሳው በውሃ ውስጥ ዝም ብሎ ነው የሚሄደው ይለኛል ይተርትብኛል ዝም ብለዋለሁ ቀመልስም አልሰጠው ሶ እንዴት እንደ ክፉ ክፉ መንፈስ እንዳረፈባቸው ሰዎች ወይም ጥንቆላው ዓለም ላይ እንዳሉ ሰዎች እንዴት ሰዎች እንድትፈርጂ ጠየቁሽ በምን ተላለፈ ወደ አንቺ ይሄን እነዚህ ያስተላለፉብኝ መስለኛል እዛው ባለ ከራማው ቤት ነው ባለው ቃቢው ቤት ነው ተላለፈብኝ የሰጡኝ በስጦታ መልክ ነው የተሰጠኝ ማለት ነው ሳውቀው አሁን ሲገባይ ግን እነዛ የነሱ ተገዦች ናቸው አሽከሮች ማለት ናቸው
إن يتلكون يمتوت كذاو لمن عند فردنا بري تفلقوا إن إذا ما الفرد مالك واتشوا إن هبتام تونيا ليش من تنقرب ليه وتع بند زينت ميمت أجنزب تنقرب ليه وتع نبر ملاتشوا كذاو هلا أي أنتي مت الرشاش شوي تموتشلش ويمد مو ينبيت يتونيا ليش لما نشنو متادري وأنت ساعات توني مسيلني أنا بيت إيمان الشلال كنا سجارة كم بند زينة ميمة تاجن زبال قاتشو أنا سمت لوين هيدو ما جرى شالة نزا علق وهلا هيدو النص سواهون ككانسر بشتا نزا هون شال أهون ككانسر بشتا نزا هون تشالو يدم كيدان نبرة السنة ما فرش شالو تزال نبرة أسرد تشالو قبائيو يدم كيدانو ليت ندا تكايدا يدم كيدانو የእግዚአብሔር ሰው መንፈስ ቅዱስ በሚናገርበት ሰዓት የደም ኪዳን ያላችሁ አፍርሱ ሲል ምንድነው የደም ኪዳን ይያልኩ ራሴን ጠይቃለሁ ስለማላቅ ማለት ነው አሁን አይናችሁን ይግለጥ በሚባልበት ሰዓት አይኔን ሲገልጥልኝ ያ ቀይ በግ ብቻ ነው ታርዶ ቆመሽ ባይንሽ ተቀበይን የተባልኩ ደሙን እንዴት ታርዶ በጉ ይታረዳል ይታረድና እዛው ቆማለሁ እዛው ቆማለሁኝ በዛው ደሙን በአይኔ ይቀበለዋል ማለት ነው እንዴት አልገባኝ ለአምስት ደቂቃ ቆማለሁ ደሙ ላይ እንደዚህ አይንሽን ተክለሽ አዎ ተክዬ ማለት ነው ከዛ በዛች 5 ደቂቃ 5 ደቂቃ ውስጥ እሱ ያ ደሙ ይደርቃል በቃ ድርቅ ነው የሚለው እና ማለት እያየሹ ይደርቃል አዎ እያየሁት ይደርቃል ወዲያው አትነኪው አልነካው ወዲያው ሄዳለሁ ካጠገቡ በአይንሽ ውስጥ እያየሹ ይደርቃል አዎ 5 ደቂቃ ያህል አይንሽን አፍጥጣሽ እንድታዩ ይነግሩሻል ነው ያለኝ ወሰንጋላም ይባለው ነው ያዘዘኝ በዛው ውስጥ ምን ይፈጠራል አለሽ በአይንሽ ውስጥ ይቀበላል የተባለው ይሄ ነው አዎ ያው እንግዲህ ኪዳኑን ያደረጉት በዛ ነው በአይንሽ ውስጥ በመቀበል አዎ ገብቷቸዋል ቅዱሳን ትንሽ አብራሪላቸው አይንሽን 5 ደቂቃ እንዲታረክ ያለሽ እዛው ደሙ ላይ ቀይ በግ ነው የሚታረደው ሌላ በግ እንዳይታረድ ተብሏል ለምን ቀይ በግ የራሱ ነው ደሙ የወሰንጋላም ይባለው ነው እና እሱ ነው በተዘዋዋሪ የሚቀበለው ያንን ደም ማለት ነው አሁን ነው የገባኝ የሄደው ነገሩ ሶ አፍጥጠሽ ማየት አለብሽ አቆሚ ዝም ብዬ አየዋለሁ ሲታረድ ደሙን ነው ማየው ከዛ በኋላ ለአምስት ደቂቃ ያህል በቃ ተነስቼ ሄዳለሁ በቃ ይደርቃል ወደው ከዛ በኋላ እነሱ ተቀበሉት ግብሩ ባንቺ አይን ውስጥ አዎ እንደዛ ነው ማለት ነው እና የሽቶም ኪዳን ነበር የሽቶስ ምን አይነት የሽቶ ደሞ ክራቨን የሚባል ተፈልጎ ጣፋና ክላሞር የሚባል ሽቶ አረንጓዴ ነጭ ክራቫት ያለው ክላቨር እ ምንድነው ክላቦር ክላሞር ይባላል የስሙ የሽቶ ስም ኦኬ እና እንትን ነው ስፕሬ አይደለም ፐርፊም ነው እ ፐርፊም ነው እና ክፍት ነው ትንሽ ናት በአመት ሁለት ጊዜ ነው ተቀበያሉኝ እንትን ተቆዳደሽ አሉኝ እሺ ምን ቸገረኝ ይሄ ቀላል ነው አልኩኝና አሁን አንቺ ሽቶ ላይ ክላቨር ይሁን ክላቦር የምትጨምሩ ምንም ነገር የለም አይ እኔው ራሴ ገዝቼ ነው ቁጭ አረኩት ተቀበያለሽ እንጂ ነካ ነካ ነው ማረገው በቃ እንደዚህ ቀበዋለሁ መልሼ አስቀምጣዋለሁ ጥያቄ አለኝ ሽቶ ላይ ምንም የምትጨምሪው ነገር የለም ምንም ነገር የለም that means ይሄ ሽቶ የሚመረተው በነሱ አላማ ነው ማለት ነው አሁን እንግዲህ ያደረጉት ነገር ከኔ ጋራ ኪዳን ያለው ነገር የሰሩት ስለሆነ ክራቨን ነበር የፈለጉት ነጭ እሱ ሲጠፋ ክላሞር የሚባል ሽቶ ነበር እሺ የሽቶውን ስም ወይም ሽቶ አለሽ አሁን ቤትሽ የለም ጥየዋለሁ አሁን ስሙን ማስታወስ ትቻለሽ መጻፍ ትቻለሽ ክላሞር አዎ እሺ ቅዱሳን ይሄንን እኛ አውጥተን ይፋ እናውጣለን በሚዲያችን ላይ እግዚአብሔር ይረዳና እናዋርደዋለን አሜን አሜን ለለለለለ ከዚህ ሁሉ የፈወሰኝ ጌታ አመሰግናለሁ ክብር ሁሉ ለሱ ገብቷችሁ ከሆነ ቅዱሳን በአመት ስንት ጊዜ ሁለት ጊዜ
ይወላችሁ ደም አትጨምርበትም ሌላ ነገር ውስጥ አትከተውም ሽቶን በአመት ሁለት ጊዜ ትቀባዋለች አዎ ኢማጂን ግን የታዘዝኩት ቅድሚያ ነው ሮብሮብ ነበር እኔ ምቀመው ዝም ብዬ እሱ ግን ያዘዘኝ ከሳምንት እስከ ሳምንት ካድሚ ነው የተባልኩት እና መካደም ጀመርኩ ማለት ነው እና አረቦች ይመጣሉ በአረቦች ነው በቃ የሚታረደው ማንም አረብ መጣ ያርዳል ያው አረቦቹን ይታገኛቸዋለሽ ኪዳን አላቸዋ አይ ነው ይታገኛቸዋለሽ ራሳቸው ይመጣሉ አንቺ ኢትዮጵያዊ ነሽ አዎ መኖሪያ ቤትሽ ነው የሚመጡት መኖሪያ ቤት ስሪ ብሎኝ ነው ወሰንጋላ የሚባለው ሰውዬ መንፈስ አዎ መንፈሱ ከፈረሴ ጋራ አንቺ አግዝሻለሁኝና ከፍተሽ ስሪ አረብኛ ስለምች ያለኝ እሻል በግማሹ ነው አረብኛውንም ወስደውታል በግማሹ ሰጠኝ ማለት ነው ቋንቋውንም ቋንቋውን አጥፍቶብኛል ግማሹን ማለት ነው እና ይመጡ ነበር ዝም ብለው ይመጣሉ ከኔ ቤትሽ መኖሪያ ቤትሽ አዎ አሁን ያለሽበት አይደለም ይሄ ረጅም ጊዜ ነው ከ አንድ 20 አመት ይሆነዋል ኦኬ እሺ እና ከዛ በኋላ እዛ ቁጭ ብዬ እነዛ እንግዲህ የመጡት ከዛ በኋላ ነው እንዴ ካልኳቸው በኋላ ነው እነዛ የነሱ ጭፍሮች የመጡብኝ እና አረቦቹ ይመጣሉ ምን ይደረጋል አረቦቹ ይመጣሉ ጫት ነው የሚቀሙት ዳንሂል ባያይነት ሲጋራ ይዛሉ መርጬ ወስዳለሁ ገንዘብ ይሰጡኛል ዶላርም ከፈለኩ ይሰጡኛል በቃ ኪዳን ያለው ነው የሚመጣው መንፈስ አለባቸው ራሳቸው ሰዎች እንደውም አንዱ ታሞ ሲወርድበት እሳት ሁሉ የበላ አረብ አስተውሳለሁ ከራያድ የመጣ ወጣት ነው እሳት አስበልቶታል እና እንዴት እዚህ ቤት ውስጥ ምን አይነት ነገር አለ የኔ ጂኒ እዚህ ቤት እንዴት ሊመጣ ቻለ አንቺ የምታውቂው ነገር አለ ሲለኝ እኔ ማውቀው ነገር የለም አልኩት እና ይሄን ሁሉ ያደረጉት እንግዲህ እስርስር አድርገው ነው እንትን ያሉት ፕሮሚስ የተግባቡት ነገር አለ ከሰሰጠኝ መንፈስ ጋር ማለት ነው እና እንደዛ ነው እኔ የሚመስለኝ አሁን መጨረሻ ላይ በቃ ያንን አደረጉ ከዛ ያንን ሰራ ነበር ለትንሽ ጊዜ ሰራሁ ወርቅ ይመጣል ልብስ ይመጣል ምንጣፍ ይመጣል በቃ ምንም አይነት ነገር መቃምና ቡና ማፍላት ነው ሻይ አፈላለሁ በቃ ገንዘብ ይሰጡኛል ሲሄዱ ባንቺስም እንደዚህ አይነት ነገር ተደርጎልናል ተሰርቶልናል ይሄን ያህል ገንዘብ ከዚህ ባንክ ሄደሽ ወሰጂ ይሉኛል ሄጄ ወስዳለሁ በቃ ማቀው ነገር ሌላ የለም ለምሳሌ ምን ያህል ገንዘብ ያው 100ም ዶላር ሆነ 200ም ዶላር ሆነ በወቅቱ ይልኩልኛል 300ም ዶላር ይልኩልኛል በቃ አቀበላለሁ እጅ አንቺ ግን ምንም ታቂው ነገር የለም ምንም አቀው ነገር የለኝም እኔ ኦኬ እንዴት ወጣሽ እኔ እንግዲህ የወጣሁት እኔ መዝጋቢያ ራስ ወረቶይ ነው እንጂ ታስታውሳታላችሁችን ሴት እዚህ በየጊዜው አውና ኪዳን ስለነበረ የነበረ የሚጥለኝ ብዙ ጊዜ ያንን ኪዳኔን አላፈረስኩም ነበር እና የጥፍር ቀለምም ኪዳንም ነበር እንዴት ጥፍር ቀለሙ ደሞ ቀይ ቀለም ተቀቢለይ ነበር ይሄ ወሰንጋላም ይባላል ጥፍር ቀለም ቀይ ምን ጊዜም ተቀቢ ሌላ ነገር እንዳታደርጊ በሰውነትሽ ላይ ለምን አንቺ ፈረንጅ ስለሆንሽ በፈረንጅነት እንድትይዥን ነው ምንፈልገው እና ያ ኪዳን ነው ቀልድ አይደለም ይሄ ነገር አዎ ጥፍር ቀለም በቀይ ጥፍር ቀለም አሁን ነው ነገሮች እየገቡኝ ሄዱት እና እናቴ ደግሞ ብዙ ልብሶች ነበራት የራሷ ከሀገሯ የነሱ የልብሳቸው በየአይነት አለው በሳጥን ሙሉ ነው ስትሞት ያ ልብሷ በአይነት ነው ያለው ጥቁር ጥለት አለ ቀይ አለ በየአይነት ነው ያለው እና ይሄን ነገር ምን ላደርገው ለማውጣት ፈልጋለሁ እየከበደኝ መጣ ብዬ ስለው አይ ይሄ ነገርማ መውጣት የለበትም እኔ እየጨነቀኝ ነው እየከበደኝ ነው አልወደድኩትምና ይውጣልኝ ከቤት አልኩት ወሰንጋላም ይባለው አይ ይቻልም ማለት
تكتش نونجي موت عتيل لبتم قال تكاش زمبلش كسرتش دميل لشم مالي عايش من شجرين يالكنا تكتش مالت لليلة سواست الألفش تكتش مالت يانن ستاوجي أنتي بعديس أسرتش نتلاون أرسبرسو كميسون فتل عدركش بعينت كذلك برانجانج كي من عن عرّن قاري سماه يدوك أبسو عينت الله نسوا دركش نتنتي الله شالين بق عنن عدركوا مالسنا إن الله بسوا من برا بق أزم بيجنا بركو جاركوا تعيس الله إني على الله بسوا ناياك يلبس كيدانن دالله ما هو كيالله يعني من يلبس من كيدانن عود عود بقى كذانو يا عود عود بقى أصل أست الله يقولوا لعجر يا ما ميني مسلهدة بقى هولو نعجر تجعلهين كدمي أمدمو مقدمو بنا ما فلاتنا برا سنم سلطاوك بقى هولو نعجر بقى بمالك أو منعجر نبتشي عود عود إخبار نعود تاني بيجي إلله إخبار يتمسكنا يهون نبا بيما تاوتم بزيم زيم يما تاوتم بزيش بيتا كريستيانوستم يما تاوتم بجيسس تي في بمايت بمينا فافاين ساعات بكانسر ومكنات ياو تنشلي جيلي جيلي جنبرانا لم انتمو تشالش انشي بزونا بياتو تشالو لمولالشنا بتدنيا الشالش موي بقدر لما الموت فاللي يالش علي شيسي شارل اندسلو او شارل زاركو تكنولوجي بزونا غر على علي نسرى تامت لجنبر انا اشال كوت مولالين بزو شانالو شي مولالين اي هنال كبالم لوالو اي هنال كبالم سلو مش رشاله انشي متفلجي وندانشي يا مارسو جرما موجسو يا مارسو عند سوال نبي ارمياس مبالالا السن لمولالش تككل بأونات نملاشو تنش ليجنو النا بقاسونيك الرو ليلا ونمال تكبرشم بينجدي هالين الشالكوت كذابو هلا ملا بقى لك سي فريكوينس راسو سي مولاو نجو قطتا نبي إرمياس سيغبا يكزيابير سو عيوت أغنيو رامي بقى تقبابتنا اللالكوت تكفى إفالين الشالكوت تجبابتن كذا بحال انغدي عملكو جمرن معناتنو ني الناس وببيت است نا بزان بقى انتني قلت يمطاو بتا ما مكنياتي اهون كمطاش سنت غزيش نو كمطاوين 3 عامتي نو سيل تايكش بزي 3 عامت وس كانسر تنسى كانش لاي اه اتيم دمو شنت هو وطا شنت بتشا ساي هون بماستاوكم وتولينيال بمولو سونتي يطي نبره اسو يوطالني انتنو كانسر نو اوكي اوكي اطي دمو مولو اطي نبره انش سيت يا اغزابير سو هيل سايسرى بفيت ازا نبر مياغلغلونا ملا سونتشن اطي يوررش سيت اباكش نقي يقلط سيلوني امين الكوي بقى كذا بحال اني نغرو አልገባኝم غنطي سونتين بمولو كغرس كراسي اطي يورري نبرك ياو اطيوم وطا سو اهون 3 عامت شنو 4 عامت اه 3 عامت هينو كانسر وطا يميطل وطوال يميطلش بشتا وطا اطي وطوال اطي وطوال جيتانم تقبيالو جيتان تقبلشال عندنا سونو تتمكشال يكزابير مسو يمنفس عباتي منو لجي منو يلجي يلجو تشيكو يانو واو عم سجنو عالو يكزابير يتبارك امين امين زاري جيزي انكوان كانسر ايدلم غنفان غنفان من يهل واغام يسكفلو عرللي كانسر اتاج وستو اينا برا اتي قلتو اتا ሌሎችም በሽ ሌላው ደሞ ምንድነው የሚጥል በሽታ እስቲ አስቡት የሚጥል በሽታ እንትን ላይ ሁሉ ከስክሶኛል መስታወት ጥቅምት ገብርኤል ዛሜ ግብራቸው የሚሰጥበት ግዜ ስለሆነ አውሲ የሚባለው ምድር ላይ በዛንለት መጋረጃ አስገባለው በየዛሬ 6 አመት ጆሞ ላይ
مستوات يسالون مستوات لي كسكسون يال بزوجين دقمو برسو مسكر النت بقى انجدي كيج اكاو كي جوجو بيتو فلسوي متال بزوجين مياكون يالو هونني بهيوتن دالو مياكون مالو بهيوتن دالو ينقر كواتشونو بجيزيس تي في بملكتو اندمي متو تسفال لي بعالم زوريا بزو سبوة شاكوينيال بادي سابا زوريا بادي سابا بإثيوبيا زوريا بزو سميا كنيني انا يمت عالو بيه غمت عالو كزيابير اردان آمين للتاجب جبالي يسوس